سلام يكانا زينا كمشانو يلتوانو أنا زيناوش كاكت أيو سامن سنيو جمرو لما جمرا ديكري تمراك إتاماريوش لميستاو يموجا فتنا مزاقا جايهونون موديل فتنا أبزانيوشو يقلي كفتنيا تمرتاقوا ما تماريوش موسدال جمرو متوالا موديل فتنا وزاري يتسطن دميكين بمهابراوي يتسسر قدسوشو ياساوكو يا فيدرال تمرتنا سلطان عوال سلطان بادر رقو كتتل أبزانيوشو يقل كفتنيا تمرتاقوا ما لموجا فتنا بتزاقا جوتنا باقراب بياتشو بميكينيو يمنجس كفتنيا تاقوا ما تالمكيني تاتشون انداوك أقلسو بمهونوم كهاملي سوستقانو لت 2015 ዓ.ም ተምረት ጀምሮ ለሚሰጠው የሞጫ ፈተና ቀድመ ዝግጅት ለማድረግ እንዲረዳ የተዘጋጀው የሞዴል ፈተና ቀደም ሲል ተለይተው በታወቁ የመንግስት የከፍተኛ ትምህርት ተቋማት ተማሪዎቻቸውን ወስደው በአስቸኳይ እንዲፈተኑ እንዲያደርጉ ባለስልጣን መስሪያ ቤቱ አሳስቧል። በተያዘው በጀት ዓመት በሁለገብ መልኩ የሚጀምረውን የከፍተኛ ትምህርት ተቋማት ሞጫ ፈተና 240000 ገደማ ተማሪዎች እንደሚወስዱት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መናገራቸው ይታወሳል። ሚኒስትሩ ከ42 የመንግስት ዩኒቨርሲቲዎች እንዲሁም ከ160 የግል ኮሌጅና ዩኒቨርሲቲዎች የሞጫ ፈተና የሚወስዱ ተማሪዎች መረጃ መሰብሰቡን ጠቅሰው ነበር። ከተመረቁ ተማሪዎች በተጨማሪ በ2014 ዓ.ም ተምረት የህግ ሞጫ ፈተና ተፈትነው ማለፊያ ነጥብ ያላስመዘገቡ ተማሪዎችም በዚሁ ጊዜ የሞጫ ፈተናቸውን መውሰድ እንደሚችሉ መገለጹ ይታወሳል። ኢትዮጵያ በደቡብ ሱዳን ለሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ወይም አንሚስ የምትሰጠውን ድጋፍ እንደምትቀጥል ገለጸች። የአንሚስ ምክትል ኃላፊ ጓንግ ኮንግ በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ጋር ባደረጉት ውይይት ወቅት አምባሳደር ነቢል ኢትዮጵያ ለአንሚስ ድጋፏን እንደምትቀጥል ማሳወቃቸውን በጁባ የሚገኘው የኢትዮጵያ ኤምባሲ ገልጿል። ኤምባሲው ዛሬ በትዊተር ገጹ ባወጣው ጽሑፉ ሁለቱ ወገኖች በቀጠናው ሰላምና ጸጥታ ዙሪያ መወያየታቸውን የገለጸ ሲሆን በውይይቱ የአንሚስ ምክትል ኃላፊ የኢትዮጵያ ወታደሮች በተልእኮ ስር ላበረከቱት አስተዋጽኦ እውቅና መስጠታቸውን አሳውቋል። አንሚስ ደቡብ ሱዳን ነጻ ሀገር ሆና መመስረቷን ተከትሎ በሀገሪቷ ሰላምና መረጋጋትን ለማረጋገጥ በማለም እንደ አውሮፓውያን አቆጣጠር በ2011 ዓ.ም ተመረተ ነበር የተቋቋመው። የሰላም አስከባሪ ተልእኮ 13221 ወታደሮችን ጨምሮ በጥቅሉ 17954 የሰው ኃይል በመያዝ በዓለም ዙሪያ ከሚገኙ የተመድ ሰላም አስከባሪ ተልእኮች መካከል በቀዳሚነት ይገኛል። ከዚህም ውስጥ ኢትዮጵያ 834 ወታደሮችን በማቅረብ ከቀዳሚ 10 የተልእኮ ወታደር አቅራቢ ሀገራት ተርታ ውስጥ እንደምትገኝ የተልእኮ ድረገጽ ያሳያል። አንድ ቢሊዮን ብር የተከፈለ ካፒታል ወደ ባንክ የተሸጋገረው ሲዳማ ባንክ በይፋ አገልግሎት መስጠት ጀመረ። ዛሬ በአዋሳ ከተማ በተካሄደው ይፋዊ ስራ ማስጀመሪያ መርሃ ግብር ላይ የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ ሰለሞን ደስታን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። በክልል መንግስታት የተያዙ የማይክሮ ፋይናንስ ተቋማት ወደ ባንክነት እንዲሸጋገሩ መወሰኑን ተከትሎ ተቋሙ ወደ ባንክነት ለመሸጋገር አምና ከብሔራዊ ባንክ ፈቃድ ማግኘቱ ይታወሳል። በ1.5 ቢሊዮን ብር የተፈረመ ካፒታል የተቋቋመው ባንኩ 1998 ስምንት ባለ አክሲዮኖች አሉት። የባንኩ ማርኬቲንግና ኮሙኒኬሽን ማናጀር ወይሻ ሚካኤል ባንኩ አሁን በ16 ቅርንጫፎች ሁሉንም አይነት የባንክ አገልግሎት እየሰጠ እንደሚገኝና በዚህ ሳምንት ተጨማሪ 12 ቅርንጫፎችን እንደሚከፍት ለቃና ተናግሯል። ላለፉት 26 ዓመታት የማይክሮ ፋይናንስ አገልግሎት በመስጠት የሚታወቀው ሲዳማ ማይክሮ ፋይናንስ ባሁን ወቅት ተጠቅላላ ሀብቱ 2 ቢሊዮን ብር ደርሷል። አሁን ላይ በሀገርቷ 31 ባንኮች አገልግሎት እየሰጡ ሲሆን እስከ ባለፈው ዓመት መጨረሻ በስራ ላይ የነበሩ ባንኮች ተጠቅላላ ሀብታቸው 2.4 ትሪሊዮን ብር ደርሷል። የንግድ ፈቃድ ምዝገባና አደሳት አገልግሎት ከሐምሌ 1 ቀን 2015 ዓ.ም ተምረት ጀምሮ በሁሉም ክልሎችና ከተማ አስተዳደሮች በበይነ መረብ ወይም ኦንላይን ብቻ እንደሚሰጥ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በከፊል ጀምሮት የነበረውን የንግድ ፈቃድ አገልግሎት የኦንላይን ምዝገባን ከዚሁ ቀን አንስቶ ሙሉ ለሙሉ እንደሚተገብር የኮሙኒኬሽን ጉዳዮች ስራ አስፈጻሚ በላይነሽ ረጋሳ ለቃና ተናግረዋል። አገልግሎቱ ለአብነት በትግራይ፣ ጋምቤላ፣ ቤንሻንጉል እና ደቡብ ክልሎች በውስን ደረጃ ብቻ ጀምሮ እንደነበረ ገልጿል። ሚኒስቴር መስሪያ ቤቱ በዛሬው ዕለት የንግድ ምዝገባና ፈቃድ አገልግሎት መረጃ ለማግኘት የሚያስችል 965 የተባለ የጥሪ ማዕከል ይፋ አድርጓል። በዚሁ ወቅት የንግድና ቀጠናዊ ትስስር ዴኤታ እንዳለው መኮንን እንደገለጹት ከሁሉም ክልሎችና ከተማ አስተዳደሮች ለተውጣጡ የዘርፉ ባለሙያዎችና ኃላፊዎች በድርጅት ስም በንግድ ስም የንግድ ምዝገባና ፈቃድ እና በአጠቃላይ በ19 አገልግሎቶች ላይ ስልጠና እየተሰጠ መሆኑን ጠቁመዋል። ከሐምሌ 1 ቀን 2015 ዓ.ም ተምረት ጀምሮም በሁሉም ክልሎችና ከተማ አስተዳደሮች ሙሉ ለሙሉ አገልግሎቱን በኦንላይን መስጠት እንደሚጀመር መግለጻቸውን ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስነብቧል።